أرست زينة لا بابو الخير بقرر قدر الجد بتقو أمولة تتقللو أكبر كامو جنو تجيب ما سبا سبع مرها قبر تكايدا تادا جوان لمسلك 3 مليون برتا تيجا يا رافح نوارو تشن بهاي المفنا كل كتور وانجلي كتر عسلو بريزدانت ماكرون جلزو برمضان الدرا درميلو محمد وديوارا كفرنسا يبهرا قدرن تك النساء. السلام عليكم ورحمة الله وبركاته الدنيا يتكبراتو هي بلال تيفي تملكاتوش بلال مرجاتشن تجمرال كامراجوتو غهات كمال لين أبراتشون قويو لا بابو الخير بقوان راقو درجت بتاقو عمو تتقلو لن بيقينو اقم دكا بو غنوش يقبي ما السبا سبا مرحا قبر تاكاهيدا باتنان تنولت بركات تاقو دران لاش تاقم دكا بو غنوشن باقان دوات دماكل بما استقلل يمقب اقل قلوت يسد ايم ميقينو بابو الخير بقوان راقو درجت باتنان تنولت بتاقو عمو تتقلو لن بيقينو غنوش يقبي ما السبا سبا كايدوال يقبي ما السبا سبا ونغازت ايام مبارك آدم واندم إلياس كدر اكتيفيست ادونيا موچينا ليلوچم اوق سوچ مرتاوتال بمشتو يغبي ما سبا سبا 3 مليون بر يتغنيا سيون ازاغاجوچو مرها غبرو بزاريو الات اندميقطنم نبيلال تي في اساوقوال باديس ابا كتما باديس ابا مجلس ازاغاجنت يقران وددر تكايدا ك11 كفلا كتما بتوطاطو حافيزوچ مكاكل باديس ابا كتما مجلس اداراش يقران وددر يتكايدا يغنيال وددرون ياسجمروت يكفتنيا مكربيتو بريزيدانت كبر دكتور شي سلطان امان ايبا قران عندنتاچن كما ከምናጠናክርባቸው መንገዶች ዋነኛው ነው ብለዋል ወድድሩ ላይ የምክር ቤቱ ከፍተኛ ስራ ኃላፊዎች ስራ አስፈጻሚዎች የክፍለ ከተማ አመራሮች ሐፊዞችም ታድመዋል ከ350 በላይ ስምሪት ተቆጣጣሪዎችና ኃላፊዎች ላይ እርምጃ ተወሰደ ከአሽከርካሪዎች ጋር በመመሳጠር ተገልጋዩን ለእንግልት ያደረጉ ከ350 በላይ የስምሪት ተቆጣጣሪዎችና የዘርፎ ስራ ኃላፊዎች ላይ እርምጃ መወሰዱን የኦሮሚያ ትራንስፖርት ኤጀንሲ አስታውቋል የኤጀንሲው ኃላፊ አቶ ዳንኤል ቻርነት እንደገለጹት በክልሉ የነዳጅ ድጎማ ተጠቃሚ ሆነው ከመስመራቸው በሚጠፉና ተሳፋሪውን በሚያንገላቱት 2800 ተሽከርካሪዎች ላይ እርምጃ ተወስዷል በተለይም ከመስመር የሚጠፉና ተሽከርካሪ በሚደብቁ ላይ በተወሰደ ህጋዊና አስተማሪ እርምጃ ከ17 ሚሊዮን ብር በላይ ለመንግስት ገቢ ተደርጓል ብለዋል ከዚህ በተጨማሪም የነዳጅ ድጎማን ከመቋረጥ ጀምሮ የተለያዩ እርምጃዎች መወሰዱን ነው የጠቆሙት በኤጀንሲ ትራፊክ ደህንነት ማረጋጋጫ ዳይሬክተር አቶ አለሙ ለማ በበኩላቸው በትራንስፖርትና መናኸሪያዎች በስምሪት ላይ ተገልጋዩን ህብረተሰብ ለእንግልት የዳረጉ ችግሮች አሉ ብለዋል ኤጀንሲው በሸገር ከተማ አስተዳደር አምስቱ መግቢያና መውጫ በሮችን ጨምሮ በክልሉ ሁሉም ዞኖችና ጠንካራ ቁጥጥር እያደረገ እንደሚገኝ መጥቀሳቸውን ይዘግባል በክልሉ የትራንስፖርት ዘርፍ የህግ የበላይነት ለማረጋገጥ በተወሰደው እርምጃ በተለይ ከክልሉ ዞኖችና ዋና ዋና ከተሞች ወደ ወረዳዎች በተቀመጠው ታሪፍ መሰረትም የሚጭኑ ቢሆንም ከወረዳዎች ሲመለሱ ኮምበርና ከታሪፍ በላይ ያስከፍላሉ ብለዋል ኤጀንሲው ባለፉት 8 ወራት ከቢሮ ጀምሮ እስከ መናኸሪያ ድረስ ከአሽከርካሪዎች ጋር በመመሳጠር በመዝበራ ብልሹ አሰራርና ህገወጥ ተግባር የተሳተፉ ከ350 በላይ በሚሆኑ ስምሪት ተቆጣጣሪዎችና የሥራ ኃላፊዎች ላይ እርምጃ ተወስዷል ብለዋል በዚህም ከማስጠንቀቂያ ጀምሮ በደሞዝ መቀጮና ከቦታ የማንሳት እርምጃ ወስደናል ብለዋል በራስ መኮንን ድልድይ ግንባታ ምክንያት አሽከርካሪዎች አማራጭ መንገድን እንዲጠቀሙ ፖሊስ አስታወቀ በመንገድ ግንባታ ምክንያት የትራፊክ መጨናነቅ እንዳይፈጠር አሽከርካሪዎች ሌሎች አማራጮችን እንዲጠቀሙ የአዲስ አበባ ፖሊስ አስታውቋል ከዛሬ ጀምሮ ከአራት ኪሎ እስከ ፒያሳ ባለው መስመር የራስ መኮንን ድልድይ የተሰራ በመሆኑ የመንገድ ግንባታው እስከሚጠናቀቅ ድረስ የትራፊክ መጨናነቅ እንዳይፈጠር በተለይም በስራ መግቢያና መውጫ ሰዓት አሽከርካሪዎች ሌሎች አማራጭ መንገዶችን በመጠቀም ለትራፊክ ፖሊስ አባላት ዛስ ተባባሪ እንዲሆኑ የአዲስ አበባ ፖሊስ አስታውቋል በዚህ መሰረት ከአራት ኪሎ ድረስ መኮንን ድልድይ ከደጉላ አደባባይ ትራፊክ መብራት ወደ አራት ኪሎ ከቅዱስ ጊዮርጊስ ቤተክርስቲያን ወደ ራስ መኮንን ድልድይ ከደጃችሁቤ ወደ ራስ መኮንን ድልድይ ከአፍንጮ በር ወደ ራስ መኮንን ድልድይ ከባሻ ወልዴ ችሎት ወደ ራስ መኮንን ድልድይና ከቀበና ወደ ፒያሳ የሚመጡ አሽከርካሪዎች መንገዱ ግንባታ ላይ መሆኑን ተገንዝበው ሌሎች አማራጭ መንገዶችን እንዲጠቀሙና ለትራፊክ ፖሊስ አባላት ትዕዛዝ ተባባሪ እንዲሆኑ ጠይቋል በትግራይ አድዋ ከተማ የታፈነች የታገተች ታዳጊን ተማሪ ለማስለቀቅ 3 ሚሊዮን ብር ተጠይቆባታል አፈናው ከተፈጸመ 5 ቀናት ሆኖታል ሮብ መጋቢት 11 ቀን 2016 ዓ.ም ተመረተ የ16 ዓመት ታዳጊ ተማሪዋ ማህሌት ተክላይ ቀን ትምህርት ውላ አመሻሽ ቋንቋ ወደምትማርበት ማዕከል ብቻዋን በመጓዝ ላይ ሳለች ባጃጅ ይዞ በመጡ ለጊዜው ማነታቸው ያልታወቁ ሰዎች አፍነው ወስደዋታል የተማሪ ማህሌት ተክላይ የመጥፋት ጉዳይ ወደ አባቷ ተደውሎ ይህ መረጃ እስካዘጋጀንበት ቀንና ሰዓት ድረስ ታዳጊዋ ማህሌት ከቤት ወጥታ ከቀረች 5 ቀናት ተቆጥረዋል የታዳጊዋን ማህሌት ቤተሰቦችን ባለማበስና እንቅልፋቸውን ለመመለስ የአድዋ ከተማ ፖሊስ ታዳጊዋን አፍነው የወሰዱ ተጠርጣሪዎችን ለመያዝ ፍለጋ ያካሄደ ነው ጉዳዩ እጅግ ያሳሰባቸው የተለያዩ በአገር ውስጥና በውጭ የሚኖሩ የትግራይ ተወላጆች የታዳጊ ተማሪ ማህሌት ጉዳይን በማንሳት እየተወያዩበት ይገኛሉ ባለፈው ጥቅምት 2016 ዓ.ም ሚልኪያስ ፋኖስ የተባለ የአዲግራ ከተማ ነዋሪ ህፃን
ታግቶ ለማስለቀቅ 4 ሚሊዮን ብር ተጠይቆበት በፖሊስ ክትትል ከ12 ቀናት ፍለጋ በኋላ ሊገኝ ችሏል። በመቀሌ ከተማ የአይደር ክፍለ ከተማ አዲሃ ቀበሌ ነዋሪ የሆነው የ9 ዓመቱ ሳሙኤል ማሃሪ ደግሞ ባለፈው ወር የካቲት 2016 ዓመተ ምህረት በጠላፊዎች ታግቶ ከተወሰደ በኋላ እንዲመለስ 4 ሚሊዮን ተጠይቆበት ቢሆንም ፖሊስና ህብረተሰቡ ባደረጉት የተቀናጀ ለአስጨራሽ ጥረት ከአንድ ሳምንት በኋላ ተገኝቷል። በድርጊቱ እጃቸው አለበት የተባሉ አምስት ተጠርጣሪዎች በቁጥጥር ስር መዋላቸውን መዘገባችን ይታወሳል። በረመዳን አልደራደርም ያለው መሐመዱ ዲዋሪ ከፈረንሳይ ብሔራዊ ቡድን ተቀነሰ። የ19 ዓመቱ የሊዮን አማካኝ ተጫዋች መሐመዱ ዲዋሪ ከፈረንሳይ ከ19 ዓመት በታች ብሔራዊ ቡድን ከጨዋታ ውጪ ሆኗል። በዓለም አቀፍ የጨዋታ እረፍት ጊዜ የፈረንሳይ እግር ኳስ ፌዴሬሽን ለስምንት ቀናት ተጫዋቾች እንዳይጾሙ የተወሰነውን ውሳኔ እንዲያከብሩ አሊያም ከቡድኑ እንደሚባረሩ የተሰጠው ማስጠንቀቂያ ለማክበር ፈቃደኛ ባለመሆኑ ነው ከቡድኑ እንዲሰናበት የተደረገው የተባለው። የተቀደሰውን ወር ረመዳን ከማንም ከምንም ነገር ጋር ለድርድር ማቅረብ ተገቢ እንዳልሆነ እንዲሁም ረመዳንን መምረጡ ትክክለኛ ውሳኔ እንደሆነ በሙሉ ልብ ተናግሯል። የፈረንሳይ እግር ኳስ ፌዴሬሽን ውሳኔ ከፍተኛ ውግዘትና ትችትም ገጥሞታል። የራፋህ ነዋሪዎችን በኃይል ማፈናቀር ከጦር ወንጀል ይቆጠራል ሲሉ ፕሬዝዳንት ማክሮን ገለጹ። ፓሪስ በጋዛ ፈጣንና የመጨረሻ የተኩስ አቁም ረቂቅ የውሳኔ ሀሳብ ለጸጥታው ምክር ቤት እንደምታቀርብ ፕሬዝዳንት ማክሮን ተናግረዋል። እስራኤል ጦርነትን ሸሽተው በራፋህ በተጠለሉ ፍልስጤማውያን በኃይል ማስወጣት ከጦር ወንጀል የሚቆጠር ነው ሲሉ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ተናግረዋል። ፕሬዝዳንቱ ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በስልክም ተወያይተዋል። እስራኤል በትናንትናው ዕለት በኃይል በያዘችው ዌስት ባንክ ከ800 ሄክታር በላይ መሬት መከለሏን ማስታወቋ ይታወሳል። የመንግስት ይዞታ ነው የተባለው የፍልስጤማውያን መሬት የሰፈራ ቤቶችንና የንግድ ህንፃዎችን እንደሚገነቡበትም ተገልጿል። ማክሮን ከኔታንያሁ ጋር በስልክ ሲወያዩ ይህን የቴላቪቭ ውሳኔ አጥብቀው አውግዘውታል ብሏል የፕሬዝዳንት ጽህፈት ቤት ባወጣው መግለጫ። ለፍልስጤም የሀገርነት እውቅና መስጠት ለፈረንሳይ እንደ ነውርነት መታየቱ ማብቃቱን ፕሬዝዳንት ማክሮን ተናግረዋል። በጋዛው ጦርነት ዙሪያ እስራኤልን በተደጋጋሚ የወቀሱት ማክሮን በራፋህ ሊጀመር የታሰበው ጦርነት ከፍተኛ ቀውስ እንደሚያስከትል ኔታንያሁ ነግረዋቸዋል ይላል መግለጫው። እስራኤል የተዘጉ የሰብአዊ ድጋፍ ማስተላለፊያዎችን እንድትከፍትም ተጠይቋል። ፓሪስ በጋዛ አስቸኳይና የማያዳግም የተኩስ አቁም ስምምነት እንዲደረስ እንደምትፈልግ በጸጥታው ምክር ቤት ረቂቅ የውሳኔ ሀሳብ እንደምታቀርብ ነው ፕሬዝዳንቱ ያነሱት። ማክሮን ከዮርዳኖሱ ንጉስ አብዱላህ ጋርም በጋዛ በረሃብ ለሚገኙ ፍልስጤማውያን በፍጥነት መድረስ ስለሚቻልበት ሁኔታ መወያየታቸውን አጃንስ ፍራንስ ፕሬስ ዘግቧል። ፓሪስና ኦማን በጋዛ ከአውሮፕላኖች ላይ ድጋፎችን በማድረስ ላይ መሆናቸውም ይታወሳል። የሀገሪቱ መሪዎች በውይይታቸው ንጹሐንን ለረሃብ ማጋለጥ ተቀባይነት ምንም አይነት አመክንዮ የሌለው ነው፣ በዚህ ላይ የራፋህ ጦርነት ከተጀመረ ቀውሱ ይበልጥ አስፈሪ ይሆናል ማለታቸውም ተዘግቧል። እስራኤል በራፋህ የእግረኛ ጦሯን በማስገባት ጦርነት ለመጀመር መዘጋጀቷን ማሳወቋ ዓለም አቀፍ ተቃውሞን ማስነሳቱ ባይቀርም በቅርቡ የጦርነቱ እቅድ አጽድቃ የንጹሐንን ህይወት አደጋ ላይ የሚጥለውን ጦርነት አይቀሬ መሆኑን አረጋግጣለች። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።